أني يزي هالم قوي تايسي بقى ودفت عريزان بسيد عملاكي هوي سلا ست أهينا غر هلو أمسكن هاللو أنت يست أهينا إيان داندون تسات هلو باقبابو تدك أمي بتاللو يا باقن كو تساتون بجي على درق كو تباقنو يك أريم ملو يني يهونا مكليت يلم من لو مچال يستس تنيال يه تسات أرنا مكليت في اللقا بتملكة بسوج كتدك أسوير رسي بابالو جوست عند خونو ناقن يوال نغرون كاب بابال نتبالفه ودراسات جنيو تامت تنسن ناسبو ملس بلن راسات جنن دنت أيك የሚያደርገን ይሆናል ሙያ የሥራ እንቅስቃሴ ሁሉና ተግባር በግለሰቡ ምርጫና ውሳኔ ላይ የተመሰረተ ነው ይህ እንዳለ ሆኖ አንዳንድ ሰዎች የሥራ ፍላጎታቸው ከጊዜ ወደ ጊዜ ሊለወጥ የሚችል ቢሆንም የሚፈልጉትን መከተል ችሎታን የሚያሳድግ ስኬትንም ቅርብ የሚያደርግ እንደሆነ ይታመናል ነገሩ በተግባር ሲፈተን አንድ ሰው ህልሜ የሚለው ተሰጦና መክሊቴ ብሎ የሚያስበውን ለማሳካት በሚያደርገው ጉዞ ውስጥ ቀላል የማይባል መስዋዕትነት ሊከፈል ይችላል ይህ መስዋዕትነትም ራስን እንዲሁም ቤተሰብን ሊጎዳ ይችላል ከዚህ ሐሳብ ተነስተን መክሊታችሁን ለመኖር ምን ያክል ዋጋ ከፍላችኋል ስንል ላስተያየት ሰጪዎቻችን ጥያቄያችንን አቀረብን እኔ ስፔሻል ቢሆን ትወና ላይ ነው መሰራውና ብዙ መከፈል የሌለበት መስዋዕትነት ድሚ ገንዘብ ጊዜ ጉልበት የሚባሉ ነገሮች በጠቃላ ዋጋ መከፈል በሌለበት ምንስማል የፋይናንስ ጉዳይ ለምሳሌ ከቤተሰብ ጋር በቃ ኤክሴሰድ ሆነን ሄደን ምናምን የሆነ ቦታ ላይ ለመስራት በደንብ ከልባችን ሰርተን ምናምን ከዛ በኋላ በነጻ የተባልንበት ሞመንት አረሰው ማለት ነው በደንብ ዲያሎግ አለ ምናምን በደንብ ተሰራላችሁ ምናምን ተብሎ ገንዘብ ይከፈላል ማለት ወሰነች ትንሽም ብትሆን ማለት ነው ግን የሆነ ስራ ላይ በነጻ የሰራንበት ስራ ነበር የተለያዩ አደጋዎች አደጋዎች ሲባል ከቀላል እስከ መንደስተኛ አደጋዎች በሰራ ላይ ማለት ነው አጋጥሟል እንዲሁ በማደርጋቸው ጥራቶች የምፈልገው ነገር ለማስተካከል ደግሞ የሞራል ምንድነው የሞራል ውድቀት የሚባልክ ተስፋለት ቆርጥ በሚደርስ ሁኔታ የተሰማኝ ወይም ደግሞ ቢቀርስ ባሆነስ ለኔ አይደለም በቃ እስካ ማለት የሚሄድኩበት ሰው ልጆች ነበሩ በርካታ አመታት የምመኘው ነገር ወይም የማስበው ነገር ለማሳካት እግድረስ ሞክር ያለው ብዬ ባላስብም የተለያዩ ነገሮችን ግን ሞክር ያለው እነዛንም በመከርኩበት ግዚያቶች ውስጥ በርካታ ነገሮችን አሳልፍ ያለው አሁን ላይ ያንን ነገር ሙሉ በሙሉ አሳክቻለሁ ማለት ባልችልም ነገር ግን ከግዚያት በኋላ ሳይ ያለ መስከስ እንግዲህ የራሴን በሙያዬ ብቻ ለመስራት ብዬ ሌሎች የሥራ ድሎችን አግኝቼ ነገር ግን ለሥራው ፍቅር ስላለኝና ለሙያው ፍቅር ስለነበረኝ በዛ ሥራ ላይ ዋጋ ከፍዬ እንግዲህ ሌሎች ሥራዎችን አልሰራም ብዬ መተው ለሰራው ስር ዋጋ ተፈያሉ ማለት ፍላጎት ከጥረት ጋር ሲጣመር ውጤት ይመጣል የሚለው እንዳለ ሆኖ አንዳንዶች ብዙ የደከሙለት መክሊታቸውን በተለያዩ ነገሮች አስገዳጅነት ምክንያት ወደ ጎን ትተው ሌላ የህይወት መስመር ውስጥ ይገባሉ በሌላ በኩል ደግሞ አንዳንዶች ዋጋ የከፈሉለት የህይወት መክሊት አግኝተው የነፍስ አሰይትን አገኘን ይላሉ ታዲያ ዋጋ በከፈላችሁለት ልክ ዛሬ ተሰጦ ያላችሁት ፍላጎት ነው ብላችሁ የተረዳችሁት መክሊታችሁን እየኖራችሁ ነው ወያልን አዎ ፍላጎት በርግጥ ትንሽ ገደብ የለውም ነገር ግን ድሪም ያረኩት ነገር እየኖርኩት ነው ያስባለሁ ምክንያቱም ሙላ ጎደል ነው ይሄንን ማወርን በተወሰነ መልኩም ቢሆን ሀዲዱን እየያዘ ነው መስመሩን እየያዘ ነው ያስባለሁ ድሪሙ ወይንም አቅሞች እየሰፉ ሲመጡ የዛን ያክል የጎለበተ ይመጣል ነገር ግን አሁን ባለው ነገር ደስተኛ ነኝ ብዬ አስባለሁ አሁን ያለሁበት የኪነጥበብ ሙያ ላይ ነው የኪነጥበብ ሙያ ደግሞ ወደፊትም እንኖርበት ነው ምክንያቱም ብዙ መንገድ መጥቼበታለሁ እንዲህ ነው ብዬ ስፔሲፊካሊ ባልገልጸውም በተለያየ ሁኔታ ያለው ወይም የነበረው ሳክሪፋይስ ነገም የሚቀጥል ይሆናል ማለት ነው ይህንን ደግሞ አምነን ስንቀበል ወይም በተማርኩበት በኢንጂነሪንግ ስራ ላይ ነኝ ግን ይበልጥ ደግሞ በቲያትሪካል አርት ላይ ዙሪያ ላይ አሪፍ ስራዎችን መስራት እፈልጋለሁ እነዛን ነገሮችም ደግሞ ለማድረግ አሁን ላይ አቋርጫለሁ ህልምን ለማሳካት በርካታ ነገሮች ማድረግ የተለመደ ቢሆንም ሰዎች ግን በዚህ ውጥረትና የትግል የጽናት ጊዜያቸው ላይ ህልማቸውን ለማሳካት እንዴት ያለ ስነ ልቦና ያስፈልጋቸዋል ስንል የስነ ልቦና ባለሙያ የሆኑትን ወይዘሮ ማዶን ጠየቀ ያ ሁሉም ሰው የራሱ የሆነ ህልም አለ ወይም ራእይ አለ በመድር ላይ ስንኖር አሳክተን ማለፍ የምናስ ሰባው ቀድ ወይም ደግሞ ለቅህልም አላማ ይኖረናል ማለት ይሄንን ለማሳካት ባዲ ሆነ ወይም ደግሞ ጠንካራ የሆነ የስነ ልቦና ዝግጅት ያስፈልገናል እንጂ ህልማችን እውን እንዲሆን እነዚህ ጠንካራ የሆነ የስነ ልቦና ዝግጅት ካላደረግን ህልም ሆኖ ይቀራል ማለት ነው እውን ከመሆን ይልቅ ማለት ነው ለምሳሌ ህልማችንን ወይም ደግሞ ማሳካት የምንፈልገው ነገር ደጋግመን ማሰብ ደጋግመን ለራሳችን መንገር ወይም ደግሞ ማስተዋሻ ላይ መጻፍ ከዚህ አመት በኋላ ወይም ደግሞ ሳድግ ወይም ደግሞ እዚህ ቦታ ስደርስ እንዴ
አይነት ሰው መሆን ፈልጋለሁ ወይም ደግሞ ይሄን ነገር አቺቭ አድርጌ እንደዚህ አይነት ነገር አሳክቼ ማለፍ ፈልጋለሁ የምንለው ጠንካራ የሆነ የማይቀያየር በሁኔታዎች ወይም በሰዎች ግፊት ወይም ደግሞ ባገኘነው አጋጣሚ ሁሉ የማንቀይረው የኛ ማንነት የሚያንጸባርቅ ህልም ሊኖረን ይገባል ማለት ነው። አንድ ሰው ሆነ የሙያ ዘርፍ ላይ መሳተፍ ከፈለገ ሰዎች በሚነግሩት ኮመንቶች ወይም ደግሞ ነባራዊ ሁኔታ ዲስከሬጅ አድርጎት ያንን ሐሳብ የሚቀይረው ወይም ደግሞ የሚለዋውጠው ከሆነ ያሰበው ሙያ አቺቭ ማድረግ አይችልም ማለት ነው። ሁሉም ሰው የመጣ ስቴት ቢሰጠ ቢያስፈራራው እያንዳንዷን ቀን ያንን ነገር ከማድረግ የሚቆጠብ ከሆነ ህልም ሆኖ ይቀራል ማለት ነው። ስለዚህ በህይወታችን ላይ የምናስበው ነገር በሙሉ ለራሳችን እርግጠኛ መሆን አለብን። መክሊትን ለመኖር በሚደረግ ከራስ እንዲሁም ከህይወት ጋር ያለ ትግል ስኬታማ መሆን ባይቻል ያስኩት ያሉት እየራቀ ከህይወት መስመር ለማስወጣት ቢያታግል በምን አይነት የስነ ልቦና ዝግጅት መቀበል ያስፈልጋል ስንል ወይዘሮ ማዶንም ጠይቀናል። በተለያየ ሁኔታ ተስፋ ያደረግነው ነገር እንዳሰብነው ላይሄድ ይችላል። ስለዚህ ለዚህም ራሳችንን ዝግጁ ማድረግ ይህንን ሁኔታ ራሱ ለመቀበል ስነ ልቦናችን ጠንካራ መሆን አለበት። ስለዚህ ህይወትና የሞት ጉዳይ ተብሎ ሳይሆን ነገሮችን አቺቭ ለማድረግ የምችለውን እጥራለሁ፣ ነገር ግን ከአቅሜ በላይ የሆነ ነገር ቢመጣ ደግሞ እቀበለዋለሁ። ከተቀበልኩ በኋላ ሌላ አማራጭ ይኖረኛል፣ ወይም ደግሞ እዛ ጋር ስደርስ ምናልባት ሌላ የተሻለ አማራጭ ሊኖር ይችላል፣ ወይም እይታዬን ሊቀይረውና የተሻለ ነገር አቺቭ ማድረግ እንድችል የሚረዳኝ ኦፖርቹኒቲ ሊሆን ይችላል በማለት ቻሌንጅን ወደ ኦፖርቹኒቲ በመቀየር ወይም ደግሞ ያለውን እውነተኛ ነባራዊ ቻሌንጆችን ወይም ደግሞ ተግዳሮቶችን ለመቀበል ራስን ሬዲ ማድረግ። ታዲያ አንዳንዴም ልዩ ተሰጦ ወይም የህይወት መክሊት የሚለው እሳቤ በራስ ማንነት ውስጥ ሲፈለግ ሊጠፋ አልታወቅ ብሎ ሊሸፈን እንደሚችል በስነ ልቦና ዓለም የተደረጉ ጥናቶች ይመሰክራሉ። ተስፋ መኖርን ራሱ የህይወት መክሊት አድርጎ መቀበልና አወንታዊ አስተሳሰብን ማዳበር ግን በዚህ መልኩ የሚደረገውን ጥረትና ትግል ቀና ሊደረግ የሚችል ነው የሚለው የሙያተኞች ሀሳብ ነው።